የኮሮና ቫይረስ ስርጭትን ለመከላከል ዋነኛ መፍትሄ ተደርገው ከተወሰዱት አማራጮች መካከል አፍንና አፍንጫን መሸፈኛ ጭንብል ማድረግ አንዱ ነው። በማስክ አጠቃቀም ዙሪያ በርካታ አሻሚ ጥያቄዎች ይነሳሉ። እነዚህን በተመለከተ መረጃ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ አብደላ ቃሶ ናቸው። በምግብና መድኃኒት ቁጥጥር ባለስልጣን የመድኃኒት ምዝገባና ፍቃድ ዳይሬክቶሬት ዳይሬክተር ናቸው። እዚህ ስቱዲዮችን ይገኛሉ። እንኳን ደህና መጡ። እንኳን በሰላም ጠበቃችሁ። መልካም። እንግዲህ ማስክ አጠቃቀም ጋራ በርከት ያሉ ነገሮች ይነሳሉ። እንግዲህ አመራረታቸውን እያየን ነው። ማንኛውም ሰው በቤቱ የሚያዘጋጃቸዋሉ፣ በብዛት በየመንገዱ የሚሸጡ አሉ፣ በየአካባቢው በቀላሉ እያገኘናቸው ነው። ግን ማስክን በተመለከተ እንግዲህ በሽታውን መከላከል የሚችልበት ደረጃ ላይ የተቀመጠ አንድ ዓለም አቀፍ ስታንዳርድ አለ ወይ? ካለስ እነዚህ የማስክ አይነቶችን መቆጣጠር ወይ ገበያ ላይ ያሉትን ማስኮች እና የሚገቡትን ማስኮች የምንቆጣጠርበት ስርዓት አለን ወይ የሚለው ጥያቄ እናስቀድም። እሺ፣ አመሰግናለሁ። እንግዲህ የኮሮና በሽታ መከሰትን ተከትሎ እንደ መከላከያነት ከተወሰዱት ውስጥ አንዱ አፍና አፍንጫን መሸፈን ነው። ይህንን ደግሞ የምናደርገው በእነዚህ ማስክ በምንላቸው ናቸው እና እነዚህም እንግዲህ ከዚህ ቀደም ባለስልጣን መስሪያ ቤታችን በአዋጅ በተሰጠው ተግባርና ኃላፊነት ውስጥ ከሚካተቱት ውስጥ አንዱ ነው። ምክንያቱም ማስኮች ከዚህ ቀደምም በጤናው አገልግሎት ላይ ሲውሉ ነበረ። እነዚህ ማስኮች ደግሞ በተለይ ሜዲካል ማስክ ወይ ደግሞ ሰርጂካል ማስክ የምንላቸው ማስኮች ጥቅም ላይ ሲውሉ ነበረ። እነዚህ ደግሞ ጥራታቸው፣ ደህንነታቸውና ውጤታማነታቸው ተረጋግጦ በባለስልጣን መስሪያ ቤቱ ተመዝግቦ የገበያ ፍቃድ ተሰጥቷቸው ጥቅም ላይ ሲውሉ ነበር። እንደዚሁም ደግሞ ይሄ N95 የሚባለውም ለሕክምና አገልግሎት የሚውል የሜዲካል ግሬድ ያለውም በተመሳሳይ መልኩ በተለይ በቲቪ በሽታ ያለባቸውን እና ይህንኑ ደግሞ የሚያክሙ ሐኪሞች ሲጠቀሙበት የነበረው እንደ ሕክምና መገልገያ የሚወሰዱ ናቸው። እንግዲህ እነዚህ የጠቀስኳቸው በዓለም አቀፍ ደረጃም የወጣላቸው ስታንዳርድ ያሏቸው እነዚህ ጥራታቸውን ለማረጋገጥ ደግሞ ሊሰሩ የሚችሉ የላብራቶሪ የምርመራ ፓራሜትሮች ናቸው የምንለው። እነዚህም ተለይቶ የተቀመጠላቸው እና በዚህም ዘርፍ ላይ የተሰማሩ አምራች ኩባንያዎች በዛው ልክ ይህንን ምርት አምርቶ ይህንኑ ደግሞ ሊያረጋግጡ የሚችሉ ሳይንቲፊክ የሆኑ መረጃዎችን የሚያቀርቡበት ሁኔታ ነበር የነበረው። እንግዲህ እነዛን ተቀብሎ ባለስልጣን መስሪያ ቤቱ ባሉት ባለሙያዎች አሰሰሮች አሉን ባይዞ ይህንን የሚገመግሙ በዛ መሰረት ይህንን የሚያሟሉትን ፍቃድ ስንሰጥ ነበረ። እንግዲህ በሽታ መከሰትን ተከትሎ በዓለም ላይ ከፍተኛ እጥረት በእነዚህ ግብአቶች ላይ ታይቶ ነበረ። እንግዲህ ይህንን ለማስተካከል ባለስልጣን መስሪያ ቤቱ ከዚህ ቀደም ሲመራበት የነበረውን መመሪያዎችን፣ ደንቦችን እንደገና በማስተካከል ምክንያቱም አቅርቦቱን እንዲጨምር በሚያደርግ መልኩ ማስተካከያዎቹን አድርጎ ከዚህ ቀደም ወደዚህ ዘርፍም ያልነበሩ ግን እዚህ ውስጥ ገብቶ እንዲሰሩ ያደረገበት ሁኔታ ነው የነበረው። ከዚህ በፊት ይወስድ የነበረውንም ጊዜ ሊያቃልል የሚችል የተለያዩ አማራጮችን ሲተገብር ነበር የነበረው። ከዚህ ውስጥ የሚጠቀሱት የተለያዩ መመሪያዎች ለዚህ ተብሎ የተዘጋጁ አሉ። በዛ መሰረት እነዚህ ምርቶች የገበያ ፍቃድ ተሰጥቷቸው ወደ ገበያ እንዲገቡ ተደርጓል። እንግዲህ ከዛ በኋላ ደግሞ ህብረተሰቡም የሚጠቀምባቸው ማስኮች ሪኮመንድ የተደረጉ አሉ። በተለይ ይህን በሽታ በተወሰነ ደረጃ ሊከላከሉ የሚችሉ ምን ሊሆኑ ይችላሉ የሚለውን ባለስልጣን መስሪያ ቤቱ አይቶ መመሪያ አዘጋጅቶ ከዛ ውስጥ ከተቀመጡት ውስጥ እንደ መስፈርት አንዱ የባክቴሪያል ፊልትሬሽን ኤፊሽንሲ እና ፓርቲኩሌት ፊልትሬሽን ኤፊሽንሲ የምንላቸው አሉ። እነዚህ ሳይንቲፊክ ወርዶች ናቸው። ባይዜ አትሊስት እነዚህን እና ብሪዘቢሊቲ በአተነፋፈስ ስርዓታችን ላይ ችግር እንዳያመጡ ተደርጎ ከ70% በላይ ኖሯቸው ህብረተሰቡ እንዲጠቀምባቸው እና እነዚህም ደግሞ በሀገር ውስጥ አምራች ኩባንያዎች ተመርቶ ጥቅም ላይ እንዲውሉ የአሰራር ስርዓቶችን ቀርጾ እየተገበረ ነው ያለው። በዛ መሰረት ወደዚህ ዘርፍ በመቀላቀል ያሉ በሀገር ውስጥ ያሉ
ከዚህ በፊት በጨርቃ ጨርቅ ፋብሪካ ላይ የተሰማሩ እና በህክምና መገልገያዎችም ላይ የተሰማሩ ወደዚህ ገብቶ ይሄንን ስራ እየሰሩ ነው ያለው እና እንግዲህ ይህን ስንል ሁሉም ማስኮች በዚህ ደረጃ ነው የሚመረተው ማለትም አስቸጋሪ ነው የሚሆነው። ምክንያቱም ህብረተሰቡ አትሊስት በተቻለ መጠን አፍና አፍንጫን በመሸፈን ይሄንን በሽታ ከምንጩ ወደ ሌላ አካል እንዳይተላለፍ ወይ ደግሞ ከራሱ ወደ ተለያየ ቁስ እንዳይሰራጭ ለመከላከል አፍና አፍንጫ መሸፈን አለበት። ለዛ ደግሞ በየልብስ ቤቶች በየቤቱ ሰው ራሱ የሚያዘጋጃቸው ይኖራሉ። እነዛ ላይ ባለስልጣን መስሪያ ቤቱ የሰራው ምንድነው? አትሊስት እነዚህ ነገሮች በምን አይነት መልኩ ነው ሊዘጋጁ የሚችሉ፣ አጠቃቀማቸውስ ምን መሆን አለበት የሚለውን ሪኮመንዴሽን ነው ያስቀመጠው። ያ ደግሞ ለህብረተሰቡ እንዲደርስና በዛ ላይ የሚሰሩ ሰዎችም ግለሰቦችም አውቆ በዛ መሰረት እንዲጠቀሙ እየተደረገበት ነው ያለው እና በአጠቃላይ ይሄንን ነው የሚመስለው። ግን ሰው ምን ያህል ይረዳዋል ነው እንግዲህ። በየቤታችን እናዘጋጃቸዋለን። የተዘጋጁት እንደ ልብ እንግዲህ መንገድ ላይም የትም ቦታ በቀላሉ ይገኛሉ። በየጊዜው ደግሞ የተለያዩ መረጃዎች ይወጣሉ። ለምሳሌ የትንፋሽ ማስወጫና ማስገቢያ ቀዳዳ ያላቸውን ማስኮች በተመለከተ እንግዲህ አንድ መረጃም እንደዚሁ አሁን ቅርብ ጊዜ ወጥቷል እና አንዳንድ ጊዜ በሂደት ነው ነገሮች መረጃዎች እየወጡ የሚመጡት። ችግሮች ከመፈጠራቸው ፊት አስቀድሞ ህብረተሰቡ ጋር ምን አይነት ብዥታ ሊኖር ይችላል ብሎ ትክክለኛውን ሬኮመንዴሽን ህብረተሰቡ ጋር እንዲደርስ ማድረግ ላይ ምንድን ነው የሰራችሁት? ይህን በተመለከተስ ምንድን ነው አሁን በተጨባጭ ያለው ቁጥጥር እናንተ ጋራ? ህብረተሰቡ ከማሳወቅ የዘለለ ነገር የለም ወይ? እንግዲህ ባለስልጣን መስሪያ ቤቱ ባለው ሙሉ አቅም እየሰራ ነው። በሽታውን መከላከልና መቆጣጠር ስንል ለዚህ ይህንን በተቻለ መጠን በመከላከል ረገድ ይህንን አገልግሎት ሊሰጡ የሚችሉ ሌላም ዓለም የሚጠቀምባቸውን ምርቶች ናቸው ሪኮማንድ ልናደርግ የምንችለው። አለበለዛ ህብረተሰቡን ለጉዳት የሚያዳርጉ ምርቶችን ህብረተሰቡ እንዲጠቀም ከመጠቀም እንዲቆጠብ እና ራሱንም ሌላውንም አካል እንዲጠብቅ የማድረግ ስራ በባለስልጣን መስሪያ ቤቱ ያው እነዚህ መረጃዎች እየተሰጡ ነው ያለው። እንግዲህ ይሄ በሽታውን ተከትሎ ወደ ይሄንን አጋጣሚ በመጠቀም የተለያዩ ስራ የሚሰሩ አካላት አሉ። አንደኛው አሁን ይሄ የመተንፈሻ ቀዳዳ ያለው ማስክ ከዚህ ቀደም ለፋብሪካዎች አገልግሎት ላይ ሲውል የነበረው ነው። ይሄ የከሰል በማውጣት ላይ የተሰማሩ እነዚህ በካይ ጋዞች ወደ ይህንን ስራ በሚሰሩ ሰራተኞችን ለመጠበቅ ሲባል የተፈበረኩ ናቸው። ስለዚህ እነዚህ ማስኮች ተጠቃሚውን ወደ ተጠቃሚ የሚገባውን አየር በማጣራት የሚያስገቡ ቢሆንም ከሱ የሚወጣውን ግን በአተነፋፋስ ሂደት በሚተነፈስበት ጊዜ በሩ ይከፈታል፣ ቫልቭ ያላቸው ይከፈታል። ስለዚህ በቀጥታ ወደ ውጭ ይወጣል ማለት ነው። ወደ ውጭ በሚወጣበት ጊዜ ይሄ ቫይረስ በቀጥታ ወደ አቅራቢያው ወዳለው ሰው ወይ ደግሞ ወደ አቅራቢያው ያለው ቁስ ላይ ስለሚያርፍ እንደገና ሌሎች ሰዎችን ሊጎዳ ይችላል፣ ሊበክል ይችላል። ይሄ ደግሞ በመከላከል ረገድ ባለው ላይ በጣም ከፍተኛ ችግር ሊያስከትል ከሚችሉት ውስጥ አንዱ ነው። ስለዚህ በስፋትም ይሄ ነገር ወደዚህ ሽፍት ተደርጎ እንደውም ቫልቮቹን ብቻ ከውጭ በማስመጣት አገር ውስጥ በሚመረቱት ማስኮች ላይ የመግጠም ስራዎችም እየተሰሩ ነው፣ እየተስተዋሉ ነው። ስለዚህ እነዚህ ነገሮች ስላስተዋል ነው መጀመሪያም ደግሞ እነዚህ ምርቶች በሚመረቱበት ጊዜ ምን መሆን አለባቸው፣ ከምን አይነት ማቴሪያል ነው መመረት ያለባቸው፣ ምን ማሟላት አለባቸው የሚሉት መስፈርቶች እና ሪኳየርመንቶች በቀጥታ በእነዚህ በወጡት ጋይድላይኖች ውስጥ ተካቷል። ስለዚህ ይሄንን ደግሞ አውቆ ያንን ተከታትሎ ደግሞ የመስራትና ከጤና ባለሙያዎችና ከመንግስት የሚወጡትን መረጃዎችን በመከታተል ወደዚህም ዘርፍ የተሰማሩ ሁሉም በዛ ልክ እየተተገበረ ነው ማለት አይደለም እና አጋጣሚውንም በመጠቀም ደግሞ በህገ ወጥ መንገድ እነዚህ ፌክ የሆኑ ማስኮችን ጭምር ከሌላ ሀገር ሲከላከሉ ወደ
የቁጥጥሩ እንትን ክፍተት ወዳለበት አካባቢ ደግሞ የማስገባቱም ሂደት ይሄንንም ደግሞ እንግዲህ በንግድ ላይ የተሰማሩ አካላት ምናልባትም ይሄንን ሊከላከል ይችላል ህብረተሰቡን እስከተቀመ ድረስ በሚል ሐሳቤ የሚያስገቡት አሉ። እና ያንንም ደግሞ ያው ባለስልጣን መስሪያ ቤቱ ከሌሎች የፌዴራልም የክልልም አካላት ጋር በመሆን በቅንጅት እየሰራ ነው ያለው። ይህንን እንግዲህ ጥራታቸው እና ውጤታማነታቸው የተመሰከረላቸው ማስኮች በአግባቡ ጥቅም ላይ መዋል አለባቸው። እንግዲህ ጥቅም ላይ መዋል አለባቸው ስንል ምን አይነት ማስክ የት ቦታ መጠቀም አለብን የሚለውም ደግሞ በደንብ መጤን ያለበት ጉዳይ ነው። ለምሳሌ በጤና ተቋም ደረጃ የምንጠቀምባቸው ማስኮች፣ የጤና ባለሙያዎች መጠቀም ያለባቸው ማስኮች ለዛ ተብሎ በባለስልጣን መስሪያ ቤቱ መረጋገጫ የተሰጣቸው መሆን አለባቸው። አለበለዚያ በሽታውን የማዛመቱ እንትን በጣም የጎላ ነው ሊሆን የሚችለው ማለት ነው። ስለዚህ በቀላሉ ግን አሁን እንደ አንድ ተጠቃሚ ገበያ ላይ ማስኮች ብዙ አሉ፣ ሌሎችንም ይጨምራሉ፣ ሳኒታይዘሮችንም አልኮሎችም እንግዲህ በየመንገዱ ሳይቀር ይሸጣሉና እኔ ስገዛ የትኛው ነው ትክክል፣ የትኛው ነው ትክክል ያልሆነ፣ የትኛው ነው ደረጃውን የሚያሟላው ማያሟላው ብዬ ልለይባቸው የምችላቸው መንገዶች እናንተ የምትመክሯቸው በቀላሉ ሰው ሊረዳ የሚችለው የትኛው ነው? እንግዲህ ለሕክምና አገልግሎት የሚውሉ እነዚህ የሕክምና ግብአቶች ከአመራራት ጀምሮ እስከ አጠቃቀም ብሎም እስከ አወጋገድ ድረስ ይወጣላቸው የአሰራር መመሪያ አለ። ይህን ወደዚህም ደግሞ የሚሰማሩ አካላት ይህንን መመሪያ በማሟላት ነው ወደዚህ እንዲገቡ የሚመከረው እና ከፋብሪካ ወደ አስመጪ ወይ ደግሞ ወደ አከፋፋይ፣ ከአከፋፋይ ወደ ሪቴል አውትሌት የፋርማሲዎች ወደምንለው ማለት ነው፣ ከፋርማሲ ደግሞ ወደ ተጠቃሚው እንዲደርሱ ነው የሚደረጉት። እነዚህ በሕክምና አገልግሎት ላይ ጥቅም የምናውላቸው ማለት ነው። ስለዚህ በዛ ልክ ነው፣ በዛ ሰንሰለት ውስጥ ነው መሄድ ያለባቸው። ነገር ግን ከዛ ሰንሰለት ውጭ ወጥቶ ደግሞ የሚሄዱ እንትኖችም አሉ። አሁን ኮንፊዝ የሚያደርገን ባይዜ N95 የምንለው መተንፈሻ ቀዳዳ ያለውም N95 ነው የሚባለው፣ መተንፈሻ የሌለውም N95 ነው የሚባለው። ስለዚህ ልዩነታቸው ምንድነው? መተንፈሻ የመኖር እና መተንፈሻ ያለመኖር ጉዳይ ነው እና የሚጠቀሙበትም ቦታ የመለየት ጉዳይ ነው። ስለዚህ እነዚህ ማስኮች በየቦታው ደግሞ ህብረተሰቡ እንግዲህ ምናልባት እኔን እስከተከላከለኝ ድረስ ለሌላው ምንም ችግር የለም በሚል አስተሳሰብ እየተጠቀመ ሊሆን ይችላል። ያን ስናረግ ግን በሽታውን በመከላከል ሂደቱ ላይ የራሱ የሆነ እንቅፋት ይሆናል ማለት ነው። ስለዚህ ይህን ደግሞ ህብረተሰቡ አስገዳጅ ነው አስገዳጅ ነው አስገዳጅ ነው ተብሎ ያው ህጉም ስለወጣ ሁሉም ሰው ማድረግ ስላለበት በዛው መሰረት ሁሉም ሰው እየተጠቀመ ነው ያለው። ስለዚህ ይህንን ስንጠቀም በዛ መልኩ መጠቀም አለብን። ከተጠቀምንም በኋላ ደግሞ በአግባቡ ማስወገዱ እንግዲህ የሁላችንም ኃላፊነት ነው። ባለስልጣን መስሪያ ቤቱ በአግባቡ መወገዳቸውን በየቤቱ ሄደው ማረጋገጥ በጣም አዳጋች ነው የሚሆነው። በጤና ተቋማት ላይ ያሉት የጤና ተቋማት አመራሮች የራሳቸው ሁሉም የጤና ተቋማት እዛ ላይ የሚወጡትን እነዚህ ኢንፌክሽየስ የሆኑ ሰብስታንስ እና ዌስቶችን በምን አይነት መልኩ ነው ማኔጅ የሚያደርጉ የሚለው የራሳቸው የሆነ መመሪያ አላቸው እና ከዚህ በፊት የሚወጡ መመሪያዎች አሉ። እነዚህ በሽታዎችን ለማስተላለፍ ጉልህ ሚና ያላቸው ነገሮች በምን አይነት መልኩ ማኔጅ ይደረጋሉ የሚለው ማለት ነው። በጤና ተቋም ደረጃ በዛ አይነት መልኩ በደንብ ተይዞ በደንብ በትክክል መወገድ አለባቸው። በግለሰብ ደረጃም ደግሞ በየቀኑ የምንጠቀምባቸውን ማስኮች በአግባቡ ከተጠቀምን በኋላ ወደ ሌላ አካል ደርሶ እንደገና ደግሞ ሌላ ችግር እንዳያስከትሉ በአግባቡ ማስወገድ አለብን። ይሄ ማለት ደግሞ በሽታውን በመከላከልና በመቆጣጠር ረገድ ላይ እየተሰራ ያለውን ስራ ሁላችንም የራሳችን አስተዋጽኦ እናደርጋለን ማለት ነው እና ያ ካልሆነ ግን ችግሩ እየተባባሰ ነው የሚሆነው። ምክንያቱም ይሄ ቫይረስ በአይናችን የምናየው ከዚህ ቦታ ነው ሊይዘኝ የሚችለው፣ ስለዚህ እኔ አሁን ይህንን ነገር እንትን ማድረግ የለብኝም የምንለውን የማናቅ ነው። ስለዚህ ለመከላከል አስተዋጽኦ ያደርጋሉ የተባሉትን አማራጮች በሙሉ በማቀናጀት ነው መጠቀም ያለብን እና ያን ካረግን ብቻ ነው ይህንን በሽታ ተከላክለን ወደ ቀጣዩ እንትን መሸጋገር የምንችለው ማለት ነው። አለበዛ
ይሄ በሽታ ሊያደርስ የሚችለው ጉዳት ያው ያየነው ነው። ይሄንን እንግዲህ የሁላችንም ሚና ይኖረዋል ማለት ነው በማከላከል ረገድ። አለበለዚያ ትንሽ ችግሩ በጣም አሳሳቢ ነው። በተለይ በጤና ተቋማት ደረጃ እነዚህ መተንፈሻ ቀዳዳ የተገጠመላቸው ማስኮች አርጎ መገኘት ችግሩን የባሰ ነው የሚያደርገው። ምክንያቱም እነዚህ ሰዎች በሽታው ምልክት ሳይታይባቸውም በሽታውን የሚያስተላልፉ ሊሆኑ ይችላሉ። ስለዚህ ያ ደግሞ ችግሩን በጣም የከፋ ነው ሊያደርግ የሚችለው። ሌላው ደግሞ በጣም ህዝብ የተሰባሰበበት ቦታም እንደዚሁ ችግሩን የባሰ ነው የሚያደርገው። ስለዚህ ሁሉም ሰው ይሄንን አውቆ ምን አይነት ማስክ ነው መጠቀም ያለብኝ፣ የት ቦታ ነው መጠቀም ያለብኝ፣ በምን አይነት መልኩ ነው ማስወገድ ያለብኝ የሚለውን በማወቅ እና ያው ግንዛቤም ከሌለው ሌላውንም በመጠየቅ ይሄንን ነገር ተግባራዊ ማድረግ አለበት። በዚህም ዘርፍ ላይ የተሰማሩ አካላት ባይዘይ ምንድነው የሚያስፈልገው ሪኳርመንት፣ የትኞቹ ናቸው ይሄንን በሽታ በመከላከል ረገድ ጥቅም ላይ እንዲውሉ የተፈቀዱት የሚለውን ነገር በደንብ አስቀድሞ በማወቅ እና መመሪያዎችን በመከተል ወደ ንግድ ዘርፉ መግባት አለባቸው። በንግድ ዘርፉም ላይ ካሉ በኋላ ለውጦች የሚደረጉ ከሆነ ያንን በመከታተል ተግባራዊ ማድረግ አለባቸው እና ያ ካልሆነ ደግሞ በጣም ችግር ነው ሊሆን የሚችለው ማለት ነው። መልካም እንግዲህ ሰዎች መንገድ ላይ ማስክ አምስት ማስክ ለክቶ ሁሉ የሚገዛ ሰው እንዳለ ነው ስንሰማ የነበር ነው እና ሰዎችም ንቃት እዚህም ላይ እንደዚሁ ምንድን ነው ዋነኛ አላማውና ጥንቃቄ ሂደት ውስጥ ምን መሆን አለበት የሚለውን መረዳትም እንደዚሁ ትልቁ ነገር ይመስለኛል። ትክክል ነሽ። እንግዲህ ያው የሁላችንም ፊት ተመሳሳይ አይደለም ሳይዙ እና አምራች ድርጅቶችም እነዚህ ማስኮች ሲያመርቱ ስሞል ሳይዝ፣ ሚዲየም ሳይዝ፣ ላርጅ ሳይዝ በሚል በየሳይዙ ያቀርባሉ። እንግዲህ ምን አይነት ማስክ ነው በእኔ ፊት ላይ በትክክል ሊገጥም የሚችለው የሚለውን አስቀድሞ በማወቅ ያንን መጠቀም ጥሩ ነው። ግን እየለካን እየመለስ የምናረግ ከሆነ ኮንታሚኔት ነው የምናረገው እና ያንን ባላማረግ ያው በቁጥጥሩ ላይ የሚደረገውን በሽታም በመከላከል ላይ የሚደረገውን አስተዋጽኦ ማበርከት አለብን። ይሄ ደግሞ ሊሆን የሚችለው ያው በተለይ የሚዲያ አካላት ይህን መረጃ ወደ ህብረተሰቡ በማድረስ ረገድ የሚናራቸው ሚና ቀላል አይደለም እና ምንም እንኳን እኛ ባለስልጣን መስሪያ ቤት ባሉት የሚዲያ አውትሌቶች ጭምር በመጠቀም የራሱንም በመጠቀም የሚሰራ ቢሆንም ይህንን ስራ በደንብ ህብረተሰቡም አውቆ እንዲሄድ በማድረግ ረገድ የሌሎች አካላት ሚና በጣም ወሳኝ ነው ሊሆን የሚችለው ማለት ነው እና በዛ ረገድ የእናንተ ሚና እዚህ ላይ በጣም ከፍተኛ ነው ሊሆን የሚችለው ማለት ነው። በጣም እናመሰግናለን። አቶ አብደላ ቃሶ የምግብና መድኃኒት ቁጥጥር ባለስልጣን የመድኃኒት ምዝገባና ፈቃድ ዳይሬክቶሬት ዳይሬክተር ነበር እዚህ ስቱዲዮ ተገኝተው በማስክ አጠቃቀም ዙሪያ ሀሳባቸውን የሰጡን ከልብ እናመሰግናለን።